የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ በአዋጅ በተሰጠው ስልጣን መሰረት የንግዱ ማህበረሰብ የመቆጣጠር ስራ ይሰራል ቢሮ በክልሉም የህገ ወጥ እንቅስቃሴን መከላከል ና መቆጣጠር የሚያስችል አስተዳደራዊ መመሪያ በማውጣት ማጽደቁን ነው በማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ምክትል ሀላፊ ና የንግድ ስርአትና ሸማይ ዘርፍ ኃላፊዋ ወይዘሮ ቀመሪያ ረሻድ በሰጡት መግለጫ ያስታወቁት መመሪያው ያስፈለገበት ምክንያትም የንግድ ሰንሰለቱን ከህገ ወጥነት መከላከል ስለሚያስ ሲያስፈልግ ነው ብለዋል በህጋዊ መንገድ ከሚነግደው ይልቅ በአቋራጭ እንደዚሁም ደግሞ ንግዱ ላይ አላስፈላጊ የሆኑ ደላ የገባበትና የንግድ ስርአቱን ትንሽ የሚያስተጓጉሉ ነገሮች ነበረ ይሄ ከንግዱ ማህበረሰብ ብቻ ሳይሆን ሸማቹንም ጭምር የሚጎዳ እንደ ሀገርም በክልላችንም የኑሮ ውድነትንም የሚያባብስ ከዚህ ቀደም በክልሉ ካሉ ነጋዴዎች ውስጥ 39 ከመቶ ያህሉ በህገ ወጥ መንገድ የሚነግዱ መሆናቸውን ያነሱት ወይዘሮ ቀመሪያም በተሰራው ጠንካራ የክትትል ስራ ለውጥ መጥቷል ብለዋል ባለፈው አመት አጠቃላይ ህገ ወጥነትን ስንገመግም አጠቃላይ ካሉን እንትኖች ነጋዴዎች ወደ ዘጠኝ ፐርሰንቱ ህገ ወጥ ወይም ደግሞ ከህግ ውጭ የሚሰሩ ነበሩ ዞ ስራዎች ተሰርተው አሁን ያው እየቀነሰ ያለበት ሁኔታ ነው ያለው አሁን ባለው ሁኔታ ወደ ሀያ ዘጠኝ ዝቅ ያረግርበት ነው አጠቃላይ በዚህ አመት ወደ 11 ፐርሰንት ዝቅ ለማድረግ ነው እየሰራን ያለ ከዚህ ቀደም እንደ ክልል የጸደቀ ወጥ የሆነ መመሪያ ባለመኖሩ እርምጃ ለመውሰድ የተቸገርንበት ጊዜ ነበር ያሉት ምክትል ኃላፊዋም የጸደቀው መመሪያ ይህንን ያስቀራለን ብለዋል አስተዳደራዊ እርምጃዎችን ለመውሰድ አስቸጋሪ ሁኔታዎች ነበሩ ስለዚህ የሆነ አካባቢ ላይ ተመሳሳይ የሆኑ ወንጀሎች ተፈጽመው ተመሳሳይ የሆኑ ችግሮች ተፈጽመው ነገር ግን እንደየ አካባቢው ውሳኔው የተለያየበት ሁኔታ ነበር ወጥ የሆነ ጋይድ የሚያደረግ መመሪያ ስላልነበረ በየደረጃው ያው ሁሉም እንደየ ኢንተረስቱ ውሳኔዎች የሚወሰኑበት ሁኔታ ነው ያለው ይሄንን ለማስቀረት ነው የጸደቀው መመሪያም የንግዱ ማህበረሰብ ብቻ ሳይሆን የንግዱ ዘርፍ ባለሙያዎችንም መቅጣት የሚያስችል ነው ብሏል። መመሪያው በሀገር አቀፍ ደረጃ ህግ ወጦችን ወደ ስርዓት ለማስገባት ከወጣው የንግድ ህግ መመሪያ የተቀዳ ስለመሆኑም አንስተዋል ይህም በክልሉ የሚገኙ የንግዱ ማህበረሰቦች እንደየአቅማቸው የሚዳኙበት ነው ብሏል ንግድ ፍቃድ ሳይዝ የሚነግድ ሳያወጣ ሱቅ የከፈተ ሰው ሙሉ የዛ ተቋም ላይ ያለው ምርት ተወርሶ ከመቶ ሀምሳ ሺ እስከ ሶስት መቶ ሺህ ተቀጥቶ ከአምስት አመት እስከ አምስት አመት በሚያሳሰር ቅጣት ይቀጣል ነው ሶ ይሄ ነገር እስከ አሁን ድረስ ይሄ ህግ ሲተገበር አልነበረም ያንን ህግ ሁሉ ነጋዴው ላይ እንተገብራለን ብንል ትንሽ ችግር ስላለ ስለዚህ የነጋዴውን አቅም ሁኔታ ታሳቢ ያደረገ በጣም ሊያሰራ የሚችል መመሪያ ነው ማለት ነው መመሪያው ንግድ ፍቃድ ሳይኖራቸው ብሎም ከዘርፍ ውጭ ሲነገዱ የተገኙ ህገወጥ ነጋዴዎች እንደየደረጃቸው ከገንዘብ መቀጮ ሌሎችም አስተዳደራዊ እርምጃ እንደሚወሰድባቸው በግልጽ ተቀምጦበታል ብለዋል አላግባብ የዋጋ ጭማሪ ያደረጉ ነጋዴዎች እንደየደረጃቸውም በችርቻሮ የሚነግዱ ከአስር እስከ ሀያ ሺ ና በጅምላ ደግሞ የሚነግዱ ነጋዴዎች ከ ከሀምሳ እስከ መቶ ሺ ብር የሚደርስ የገንዘብ መቀጮ ይተላለፍባቸኋል ብለዋል በህብረተሰቡ ጤና ላይ ጉዳት ሊያደርስ የሚችሉ ምርቶችን ሲሸጥ የተገኘ ነጋዴም ከገንዘብ መቀጆ እስከ እስራት ሊያደርስ የሚችል ቅጣት ይጣልበታለን ብለዋል ወይዘሮ ቀመሪያም አንደኛ በወንጀልም ጭምር ይቀጣል የሀገሪቱ ህግ እዛ ሸማች ላይ በደረሰው ጉዳት ልክ እንደ ሀገር ባሉ የወንጀል ህጎች የሚጠየቁ ሆኖ ከ ሺህ እስከ መቶ ሺህ የሚደርስ አስተዳደራዊ ቅጣት ይቀጣል ምርትን ደብቀው የሚያስቀምጡ ነጋዴዎች ላይም መመሪያው የገንዘብ መቀጮ እንደሚጥልባቸውም በግልጽ አስቀምጧል ብለዋል አንድ ባለማጋዘን ካለው ካፒታል ካስመዘገበው ካፒታል ከአንድ አራተኛ በላይ ምርት መያዝ አይችልም ስለዚህ አንድ ባለመጋዘን ቁጥጥር በሚደረግበት ወቅት ካስመዘገበው ካፒታል ከአንድ አራተኛ በላይ ምርት ይዞ ቢገኝ ከ50 እስከ 1 ሺ የሚደርስ ቅጣት ይቀጣል ማለት ነው ይሄ ካልሆነ ደግሞ ያው ወደሚቀጥለው ህግ ነው ምንሄደው ማለት ነው ያ ምንድን ነው የሚሆነው ከዚህ በላይ ያከማቸውን ምርት ሁሉ የመውረስ ስራ ነው የሚደረገው ማለት ነው ከነዳጅ አቅርቦት ጋር ተያይዞ በህገወጥ መንገድ ነዳጅ የሚያቀርቡ ማዳያዎች ከገንዘብ መቀጮም እስከ ንግድ ፍቃድ መሰረዝ የሚያደርስ ቅጣት እንደሚጣልባቸውም ወይዘሮ ቀመሪያ ገልጿል ነዳጅ በእጅ በእጅ በካሽ ሳይሆን በኤሌክትሮኒክ ብር ወይም በሌሎች በኤሌክትሮኒክ ሽያጭ መፈጸም ያለ ይህ ስራ እየፈጸሙ አደለም ስለዚህ ያ ባለ ባለማዳያ እጅ በእጅ ነዳጅ ሲሸጥ ከተገኘ ከ200000 እስከ ሺህ የሚደርስ የገንዘብ መቀጫ ይቀጣል ማለት ነው ያ ብቻ ሳይሆን የጽሁፍ ማስጠንቀቂያ ይሰጠዋል። ይሄንን ችግር ደግሞ ሲፈጽም ቢገኝ ወይም በዚህ ቅጣት የማይታረም ካልሆነ ማዲያውን ንግድ ፍቃዱን እስከ ማሳገድ ድረስ የሚደርስ እርምጃ ይወሰድበታል ማለት መመሪያው እነዚህንና ሌሎች ህግ ወጥ ድርጊቶችን ለመከላከል የሚያስችል ቅጣት እንደሚጥልም ወይዘሮ ቀመሪያ ገልጸዋል መመሪያው ከህዳር ሁለት ሺ አስራ ሰባት ጀምሮ ም በክልሉ ገቢራዊ እንደሚደረግም ቢሮ አስታውቋል